እዚህ ለየጢ ወጥቶ ያነጢ ፈልፍሎ ያወጡትም አይኔን አልዳን የምኛ ስኳሩ ግፊቱ ሰፋው ነው ያለው። በዚህ ነው ተዳደረው። በቃ ግሬታ ውስጥ ቆሰለ። አሁን ሐኪም ሲያዩ ይሄ በጣም ተጎታ ብሎ ቆረጠው። በቃ እንደወጣ በዛው ነው የቀረው። ስልክም አያነሳም። በቃ አይደውልም። 100 ብር አለች። ያው ቅድም እንደተመለከታችሁ እናትና አባቴ እኔን መርዳት ስለማይችሉ እርዱን። በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች በተለያየ ዓለማት የምትገኙ እንዲሁም ኦርቶዶክስ ተዋህዶ የጸሎት መርከብ ይህንን ፔጅ የምትከታተሉ እንደምን አላችሁ? እንግዲህ ዛሬ ኦርቶዶክስ ተዋህዶ የጸሎት መርከብ የሚገኘው ዘነበወርቅ አካባቢ ነው። ይሄም የተገኘንበት ምክንያት ያው እንግዲህ እንደተለመደው ማህበራችን በተለያየ ዓለማት ሆኖ የደካሞችን ቤት እያንኳኳ ይገኛል ማለት ነው። እንግዲህ እስቲ ከዚህ በመቀጠል ወደ አባታችን ወስዳችኋለሁ። አብራችሁን ቆዩ። ማልበል ነጋሽ ነጋሽ ማን ነጋሽ ተሳፋ። እስቲ አሁን እንዴት ነው እየተዳደሩ ያሉት አባታችን? እኔ የምተዳደረው ያው ለምኜ ነው ማደር፣ ለምኜ ነው ሲያመኝተኛለሁ፣ ሻለ ሲለኝ እወጣለሁ። ይህ ነው እኔ መተዳደሪያ፣ ሌላ ምንም የለኝ። ያው የቤት ክራይ አለ፣ የዕለት ጉርስ አለ። ስለዚህ ያው መቼም ነፍስ እንዳትወጣ አረ እንዳትመጣ ይባላል። የሀገራችን ሰው ሲተርት እና እንደዚያ ነው። እኛ ኑሮ መቼም ተመስገን ይህን ያህል ከፍለን ወርሰን ማደራችንም ተመስገን ነው ምሉ። ተነ ከጀመሮት ስንት ጊዜዎት ነው? አይ ቆየ። እዚህ ላይ እጢ ወጥቶ ያን እጢ ፈልፍሎ ያወጡትም አይኔን አልዳን። ማት እንትን አለዎት ማለት ነው? ከለ ጋረደኝ። ይሄኛው አይኔ እንድየውን ጋርዶኛል። ይሄንም ይዞኛል። ሌላ በሽታ ሲያመውታል ካይኖ ውጭ እያመመኝ ነው። ልብ እየደከመ ነው። ሳል በሽታ ሞኝ ይኸው ልብ መንገድ እየወደኩ ነው፣ እየደከምኩ ነው። ልብ ሰተት ይላል ለመንገድ ደርሶ እንደዚያ። እሺ ውድ ተመልካቾቻችን እንግዲህ አባታችን ያሉትን ሰምተናል። ከዚህ በመቀጠል ደግሞ ወደ ባለቤታችሁ ወስዳችኋለሁ። አብራችሁን ቆዩ። እሺ እናታችን ስምዎን ማልበል? አየለች ገብረሃና። አሁን እሱ አሁን ባለው ደረጃ እንዴት ነው የሚተዳደሩ? አይ ያው ትንሽ ትንሽ ለሽሮ በርበሬ ይረዳኛው ይሄ ግለሰብ ጠልፋለሁ። ሩቅ ደግሞ መሄድ አልችልም፣ እግሬል በዚሁ ላይ ይቆስላል። ስለሚቆስል ሩቅ ስለማልሄድ ትንሽ ትንሽ ተግለሰብ ያችሁ ለሽሮ ለበርበሬ ይረዳኛል ብዬ እየጠለፍኩ ነው የምተዳደረው። ያው እሳቸው ይወቂያችሁ መቼም ብዙም ባያገኝም ያው እንደ ቤት ኪራይ ከፍለን 800 ብር እንደነገሩ ብለን እንኖራለን። መቼም ያው እንደ ሰውም ብዙም ባንትን ባንል መቼም ተመስገን ያው እንኖራለን። ያው እግረዎትን ከጀመሮት ስንት ጊዜ ሆኖት? አይ ብዙ ጊዜ ነው። የቆዳ በሽታ ገና በ7 ዓመት የያዘኝ። በቃ ግሬታ ውስጥ ቆሰለ። አሁን ሐኪም ሲያዩ ይሄ በጣም ተጎታ ብሎ ቆረጠው እና ብዙ ጊዜ ወደ 20 ዓመት ሆኖ ተቆረጠ እግረዎትን ማለት ነው። እስቲ እንዴ ከዚህ ጋር ተቆረጠ እና ያው ደግሞ በዚሁ ላይ ይቆስልብኛል። ለሩቅ መንገድ አልሄድም፣ እንደዚሁ ቅርብ ቦታ ነው ሞሎ ማለት። አሁን የእግሮ ቁስል አለ ውስጥ ላይ ቁስል ያርጁ። አሁን እየዳነ ነው ግን ድርቅ ይላል። ያው እየዘፈዘፉ እየቀፈፉ ቁስሉ የዳነ ይመስልና በቃ ይከፈታል፣ ሊዘጋል፣ ይከፈታል፣ ይዘጋል። ደግሞ የዳን ለሰው የዳነ ይመስላል ግን ያው ስዘፈዝፈው ይርሳል። ያን ባዝሊ በታዝሁት ሐኪም ቤት ሰጡኝ። ያን ባዝሊ እየቀባሽ አለስልሽ እያሉ አሁን ያንዱ እየዘፈዘፈ እየቀባ ሆነ። ቸም እንደዙ በጣ እንደውም ድርቀቱ አያስኬደኝም። የባሰ ድርቅልና ዘፈዘፈ አይርስ። አረ እንደዚህ አመመኝ ስላቸው እየዘፈዘሽ ባዝሊ ቀቢ ብለው ባዝሊ ሰጡኝ።
አሁን ደሞ ራስ ብሎ ደህና ዘፍዝፌ ታጥቤ እንደዚያ በየሰል ትንሽ መንገድ ያስከደኛል። ለዚያ በቃ ድርቀቱ ራሱ ቆዳ ይድርቅ ብሎ ያስከደ ያስረግጠኝ መንገድ እንደውም መሬቱ ራሱ ድርቀት ራሱ ያመኛል በጣም እንጂ ቁስሉ እንኳን ብዙ ምቁስል የለውም። ያው የሆነው ይደርቅና በቃ ይነቃል ይደርቃል በዘፈዝፎ አይረስ። ያው ዶክተሮች ያቁስሉ ማድረቂያ አሰጦተም በባልጂን አለስልሹ ብቻ ነው። አይ ስተቆሰለ መከመና አለው ግን አሁን በቁስሉ ደረቀ ብሎ ድርቀት በቃ ያ በሚደርቅ ጊዜ ደግሞ ራሱ ይነቃል ይነቃና ቁስል ያመጣል ቆይቱ እና አሁን ይሄን ድርቀቱን አለስልሹ እንደ ወደ ቁስል እንዳይቀየር ብለውኝ ያን እየዘፈዘፈ ጧት ማታም ባልዲ እየቀባው ያንን በፌስታል ነገር ላው ባልዲውን ስር ያረጉ እንዲረስ ትንሽ ራስ ይላል እንደዚያ ያረጋ ሆነ ያደርቃቱ በቃ ነጭ መሬቷን ያስረግጣኝ እንኳን ሩቅ ቦታ መሄድ ማለት ና ቸማ ቸሞቸም ይረዱኝ ነው ባዝሉን ሰጡኛል ከምናውን ከታተብልኝ ነው። በግል ነው ወይስ በመንግስት? አይ አለርት የበግል ያው የመንግስት ማለት ነው አለርት ሆስፒታል ይሄን ማርተፍሻል ነው ስነች ሰሩልኝ የተቆረኩም እዚሁ ነው አለርት። አዎ ያው ከምና እንኳን አሁን መድኃኒት እየጠፋ ግዙ ይያሉን ያው መድኃኒት እንገዛለን እንጂ እንደው ሌላ ሌላውን እየረዱን ነበር። አሁን ግን ያው በገንዘብ አረጉት መሰለኝ ዶክተሩ መርምሮ መድኃኒት ያዝና የለም መድኃኒት ግዙ በምን ይገዛ ዛሬ በጣም ውድ ነው መድኃኒት እንደዚያ ነው እንጂ ስለዛሬ ይረዱን ነበር ደህና። አሁን ግን እንጃ ግዙ ነው መድኃኒት አይሰጡን ነጣ ያው ግን መርመራውን ይመረምራሉ መርመራው መድኃኒት ይታዘዛል እኛ ጋር የለም ግዙ እንደዛ ይያሉን እንደምን ቸም ተመስከ አታችን። ይሄንን የሱን ንግግር የሰማ አካል ህዝብ በተለያየ ሀገራት ያሉ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ ወገኖቻችን ለሚያው ለሚመለከቱ እስቲ ምን መልእክት ያስተላልፋሉ? እኔማ እግሬ በሽተኛ ነው ወጥቼ ማንኛውንም ስራ መስራት አልችልም እንደውም መሬቱ እንኳን መርገጥ ስላቃተኝ በጣም ችግረኛ ነኝ ያቅመ ደካማ ነኝ ነው ብትረዱኝ በጣም እርዳታ ፈልጋለሁ መስራት አቅቶኛል እግሬ ቁስል ነው እግሬ መሬቱን መርገጥ አቅቶኛል አካል ጉዳተኛ ነኝ መስራት አልችልም። እንግዲህ ጤነኛ የሆነ ሰው ነው ሁሉ ነገር ወጥቶ የሚሰራ አይደል እኔ እንኳን መስራት ቀርቶ ለሽንት አንዳንድ ጊዜ መውጣት ያቃተኝ ነው በጣም ያመኛል። እሺ አባታችን ይሄንን የሱን ድምጽ የሚሰማ አካል እስቲ ምን መልእክት ያስተላልፋሉ? እኔ የማስተላልፈው ያው አቅመ ደካማ ነኝ አይኔም ደክሟል ማየት እየተሳነኝ ነው እና መሄድም ያው ለምኝ ነበር መተዳደር መሄድም እያቃተኝ በየመንገዱ እየወደኩ እየተነሳሁ ነው ያው የተቻላችሁን እርዱኝ ብዬ ነው የማስተላልፈው። የተቻላችሁን እርዱኝ ደግሞ አንድ ልጅ አለኝ የሚያስተምርልኝ ፈልጋለሁ። እሺ ውድ ተመልካቾቻችን እናታችንም ያሉትን አባታችንም ያሉትን ሁሉ ነገር ሰምተናል። ከዚህ በመቀጠል ደግሞ አንድ ልጃቸው አለ እስቲ ወደ ሶስታችኋለሁ አብራችሁን ቆዩ። እሺ ወንድሜ ስሙ ማን ልበል? ጌታውን ነገሽ። ስንት አመት ነው? 14። ስንት ያክፍል? 7። ጎበዝ ነህ? አህ ስንተኛስ ደረጃ ትወጣለህ? 20 ቤት ምናምን ትወጣለህ? 20 ቤት። አህ እሺ አሁን እስቲ ምን ምን ያስፈልጋል በትምህርት ደረጃ እስቲ የሚያስፈልግ ነገር? የትምህርት ቤቱ ሁሉም ቁሳቁስ ለምሳሌ ደብተር፣ እስክሪብቶ፣ ቦርሳ፣ በቤት ደግሞ ጫማና ልብስ። ያው ቅድም እንደተመለከታችሁ እናትና አባቴ እኔን መርዳት ስለማይችሉ እርዱን ድጋፍ አርጉልኝ። እንግዲህ ውድ ወገኖቻችን ሁሉን ነገር ተረድተናል፣ ሁሉን ነገር ሰምተናል። እንግዲህ አይናይቶ ልብ ይፈርዳል ነው እንግዲህ። እነዚህን እናቶቻችን አባቶቻችን ስፖንሰር የምታደርጉ ስፖንሰር አድርጉልን። እንዲሁም ንቁ የወንጌል ትምህርት በፌስቡክ መልስ በኮሜንት በሚለው ፔጃችን ገብታችሁ በግል መስመር በግል መርዳት የምትፈልጉ መረጃ ስልክ ቁጥር ማግኘት ትችላላችሁ። እንዲሁም ንቁ የሚለው ዩቲዩብ ፔጃችን ላይ ማግኘት ትችላላችሁ ማለት ነው።
አመሰግናለሁ። በስመ ስላሴ በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የንቁ የወንጌል ትምህርት በፌስቡክ መልስ በኮሜንት ፔጅ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። ሰላም ክርስቶስ ከሁላችሁም ጋር ይሁን። በዛሬው ዕለት የምንገኘው ማርያም ሰፈር አካባቢ ነው። ይሁን የተገኘንበት ምክንያት አንድ እህታችን ቤት እንገኛለን። ወደ እህታችን ልወስዳችሁ፣ አብራችሁን ቆዩ። እህታችን ስምሽ ማን ልበል? ዘነበች እባላለሁ። እሺ እህታችን፣ ያው በአሁን ሰዓት የምትተዳደሪበት ምንድነው? ስፌት እየሰፋ ነው የምትተዳደረው። እየሰፋ ማለት እነሱ ጥሎ ሄዶ ነው፣ በዝግ እየሰፋው ነው የምተዳደረው። ሌላ ወገና የሚረዳኝ የለም። ያው አንድ ስፌት አሁን በስንት ጊዜ ይደርስልሻል? ያው ከልጆቼ ወይ በወር ምናምን ነው የማወጣው። እነሱም ስለሚከለክሉ ብዙም እንትን አለለው። ባለቤትሽ ተፋታችሁ ነው ወይስ ጥሎሽ ነው? ከወለድኩ በኋላ ነው ጥሎኛ ሄደው። እዛም አይመጣም እዛው ነው የቀረ። በአሁን ሰዓት ያው የሚረዳሽ ባለቤትሽ ወይም ዘመድ ወገን የለም? ማንም የለኝም እስካሁን። አንድ እህቴ ነች ያለችው። እኔ ከሷ እኔ አንድ ነው ያለ ነው አንድ ላይ ነን። እሷም እየሰፋች እኔም እየሰፋሁ ነው ያለ ነው። ሰፋሁ ነው ያለው። በዚህ ነው የምተዳደረው። ልጆችን ማሳድገው በዚህ ነው፣ ከእግዚአብሔር ጋር ማለት ነው። አሁን ይሄ አንዱ የምትሰፊው ለምን ልብስ ነው የሚሆን? አንድ ወር ነው የሚፈጅብሽ ይሄ አንዱ የምትሰፊው? አዎ አንድ ወር ይጨርስብኛል። ትልቅ ነው የሚሆነው ወይስ በትን በመጠን ነው? አይ በመጠኑ እንደደረሰኝ ሲቸግረኝ አወጣዋለሁ። ሲቸግረኝ ካለ ካይነ ትንሽ እንትን ካለኝ ደግሞ አወጣዋለሁ። በርካታ ጠርቄ ለማውጣት ማለት ነው። ያው እንደነገርሽን ያው የምትተዳደሩበት ምንም ነገር የለም? ምንም የለም። በዚህ ነው በቃ፣ ሌላ የለም። እሺ እህታችን፣ ልጆች ስንት ወራቸው ነው? 4 ወር ከ15 ቀናቸው ነው። እሺ ሴትና ወንድ ናቸው? ሴትና ወንድ ናቸው። እሺ እህታችን፣ ያው አሁን በመላው ዓለም ለሚከታተልሽ እነዚህ ልጆችንም የሚያንችንም የሚሰማ የሚያዳምጥ ምን መልእክት ታስተላልፊያለሽ? በቃ ሁለት ልጅ ወልጄ እንዲረዱኝ እንፈልገውና አንድ ልጅም ይከብዳል በአሁን ጊዜ እንኳን ሁለት ልጅ ይዞ ማለት ነው። እና እንዲረዱኝ እንምላለን። እሺ እንግዲህ ውድ ተመልካቾቻችን፣ ያው የእህታችንን ችግር አይተናልም ተመልክተናልም። ስፌት ሰፍታ ነው የምትተዳደረው። እንግዲህ ስፌቱ በወርም በሁለት ሳምንትም አይታወቅም የሚያልቅበት። ልጆቿ ሲያስቸግሯት ስፌቱንም ላሰፋ ትችላለች ማለት ነው። እና ያው መንታ ልጅ በጣም ይከብዳል አይደለም፣ ሁለት ልጅ ባንዴ፣ አንድ ልጅም በጣም ይከብዳል ማለት ነው። እና ይህን ችግሯ ችግራችን ነው የምትሉ ሁሉ ስፖንሰር እናደርጋለን የምትሉ በስፖንሰር ደረጃ መርዳት ትችላላችሁ። እንዲሁም ደግሞ በግል እንረዳታለን፣ እናግዛታለን፣ ደግፋታለን የምትሉ ደግሞ በንቁ ዩቱብ ፔጃችን በመግባት እንዲሁም ደግሞ በፌስቡክ ፔጃችን ንቁ የወንጌል ትምህርት በፌስቡክ መልስ በኮሜንት በመግባት ሙሉ መረጃ ማግኘት ትችላላችሁ ማለት ነው። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን እህት ወንድሞቼ፣ በተለያየ ዓለማት የምትኖሩ እንዲሁም ኦርቶዶክስ ተዋሕዶ የጸሎት መርከብ እንዲሁም ኢትዮጵያ ውስጥ ያላችሁ እንደምን አደራችሁ። እንግዲህ ዛሬ የምንገኘው ሚካኤል አካባቢ ነው። ይህም የተገኘንበት ምክንያት እንግዲህ የኦርቶዶክስ ተዋሕዶ የጸሎት መርከብ ማህበርተኞች እንደተለመደው ያው ችግረኛን በማንሳት ችግረኛን በመርዳት ይገኛል ማለት ነው። ዛሬ የምንገኘው እንግዲህ እማማ ቤት ነው ማለት ነው። ከዚህ በመቀጠል ወደ እማማ ወስዳችኋለሁ፣ አብራችሁን ቆዩ። እማማ ስምዎን ማን ልበል? እንዲያየሁ መለሰ። እማማ አሁን እንዴት ነው እየተዳደሩ ያሉት? ምንም መተዳደሪያ የሚረዳኝ የሚለኝ ዝም ብዬ ነው። አሁን ይህንን ቤት እየኖሩ ያለ ተከራይቶ ነው ወይስ እንዴት ነው? ተከራየሁም ጠብቂ ተብዬ ነው። ልጅ ምናምን የለትም? ልጅ ምንም ይችው ናት። ይኸው ምን የላት ሰው ናት አለች። ያመወታል አሁን ወይስ እንዴት ነው ጤናው? አሁን ምን ደረጃ ላይ ነው ጤንነቱ? ያመኛ ስኳሩ፣ ግፊቱ፣ እጄን እግሬን ይኸው እንዲች አድርጌውን ወይ ደግሞ ሰው ውላታለሁ። እሱ አለልኝ ምንም ምሰራ ነገር የለኝ። ይህን እጄን እግሬን መድኃኒቱን ነው ወይስ መድፌ ነው የሚከታተሉ? መድፌ ነው አሳያቸው። ጧትና ማታ መድፌ ነው። ቆየ ከጀመሩት? አዎ ስንት ጊዜ ሆነዋል? ወደ 3 አመት ይሆናል። እናታችን፣ አሁን የእሱን ድምጽ የሚሰማ አካል በተለይ የዓለማት ያለ ህዝብ ህብረተሰብ ምን መልእክት ያስተላልፋሉ?
የሚረዳኝ የለም። ህመምተኛ ነኝ፣ ስኳር፣ ግፊት። እሷም ልጅም እያስታመመኝ ነው። ስራ የላት ምን የላት። የተቻላችሁን እርዱኝ። እንግዲህ ውድ ተመልካቾቻችን እናታችንን ያሉትን ሰምተናል። አይን አይቶ ልብ ይፈርዳል ነው፣ ለወገን ደራሽ ወገን ነው። እና እናታችን ስፖንሰር የምታደርጉ ስፖንሰር አድርጉልን። እንዲሁም ደግሞ በግል መስመር እንረዳለን ለምትሉ ለበለጠ መረጃ ንቁ የወንጌል ትምህርት በፌስቡክ መልስ በኮመንት የበለጠ መረጃ ታገኛላችሁ። እንዲሁም ደግሞ የዩቲዩብ ፔጃችን ንቁ ብላችሁ ብትገቡ የበለጠ መረጃ ታገኛላችሁ። አመሰግናለሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን፣ የክርስቶስ ቤተሰቦች በመላው ዓለም የምትኖሩ እንዲሁም ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበርተኞች አባላት በሙሉ ሰላም፣ እግዚአብሔር በያላችሁበት ይድረሳችሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። አሜን። እንግዲህ ዛሬ የምንገኘው ማርያም ሰፈር አካባቢ እንገኛለን ማለት ነው። የተገኘንበት ምክንያቱንም ደግሞ ሁሉንም ነገር እህታችን ታስረዳናለች ማለት ነው። ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እሺ፣ እንግዲህ እህቴ ስምሽም አልበል? አበባ ጓዴ። እሺ፣ እንግዲህ አበባ፣ አሁን የሚረዳሽ የሚደግፍሽ ወይም ደግሞ ሰርተሽ የምትተዳደሪው እስኪ በምንድን ነው? በልብሰ ጠባ በተመላላሽ በተመላላሽ ነው የምረስ የምሰራው። በተረፈ ደግሞ ጎረቤት ነው ያዋጣ የሚከፍልልኝ ቤት ክራይ። የሚረዳሽ አካል ወይም ደግሞ ባለቤትሽ፣ ቤተሰብ፣ ወገን የለም? የለኝም፣ ባለቤትም የለም፣ ጠፍቷል። ማለት ተፋታችሁ ወይስ ተጣልታችሁ ነው ወይስ በምን ምክንያት ነው የሄደው? በቃ እንደ ወጣ በዛው ነው የቀረው። ስልክም አያነሳም፣ በቃ አይደውልም። ይኸው 9 ወሩ ነው ተዛን ጨቀ ልጆች ምኖረው ራስሽ ያው እየደገፍሽ ጎረቤት ማለት ነው? አዎ፣ ጎረቤት ይገድፈኛል። እንጀራም ካለልኝ ያመጣልኛል ጎረቤቱ ማለት ነው። በቃ እነሱ ናቸው ይገድፉ። እሺ፣ ልጆችሽ ማለት ይማራል ያኛው ትንሹ ወይስ አይማርም? እንዴት ነው? አይማርም። አይማርም በምን ምክንያት? አቅሜ ስለማይፈቅድ። አቅምሽ ስለማይፈቅድ አይማርም? አዎ። ያው ልጅሽ እንደነገርሽን አይማርም። ስለዚህ አሁን የሚረዳሽም አካል የሚደግፍሽም እንደሌለ ነግረሽናል ማለት ነው እህታችን። ስለዚህ አሁን ለሚመለከትሽ አካል በመላው ዓለም ላሉ ህብረተሰብ መልእክትሽ ምንድነው? ምንድነው የምታስተላልፊ? በቃ ምንም እንደሌለኝ ድህነቴ ነው ማስተላልፈው። ልብስ አጥቤ እንደምኖር በተረፈ ቤት ኪራይ ጎረቤት አዋጥቶ እንደሚከፍልልኝ ከእግዚአብሔር ነው የምናገኘው። ጎረቤት ነው የሚረዳኝ። የተቻላችሁ አቅማችሁን እርዱኝ፣ በቃ ተባበሩኝ ማለት ነው። እንግዲህ ውድ ተመልካቾቻችን በመላው ዓለም የምትገኙ እህቶቻችን፣ ወንድሞቻችን እንዲሁም ደግሞ ከማህበራችን ጎን ያላችሁ ወገኖቻችን፣ ያው እህታችን ሁሉን ነገር ነግራናለች ማለት ነው። ሁሉን ነገር ከእሷ ሰምተናል። ያው እኔ የምጨምረው ወይም ደግሞ የምናገረው ደግሞ ነገር ምንም የለም ማለት ነው። ያው ደጋፊ እንደሌላት ሁሉን ነግራናለች ማለት ነው። እና የምትችሉ ስፖንሰር እናደርጋለን፣ ልጆቿንም እሷንም እንደግፋለን፣ ስፖንሰር እናደርጋታለን የምትሉ ስፖንሰር አድርጉልን። እንዲሁም ደግሞ በግል ለልጆቿ ለትምህርትም ሆነ ለልጆቿ ቁሳቁስ እንረዳታለን፣ እናግዛታለን በጎን የምትሉ ደግሞ ንቁ የወንጌል ትምህርት በፌስቡክ መልስ በኮሜንት በሚለው ፔጃችን ላይ ስልክ ቁጥራችንን ታገኛላችሁ ማለት ነው። እንዲሁም ደግሞ በዋትሳፕ ፔጃችን ኦርቶዶክስ ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የሚለው ዋትሳፕ ማህበራችን ላይ ሙሉ መረጃ ማግኘት ትችላላችሁ ማለት ነው። ሰላመ ክርስቶስ ከሁላችንም ጋር ይሁን። ሰላማችሁ ይብዛ በያላችሁበት። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ በተለያየ ዓለማት የምትገኙ እንግዲህ ዛሬ ኦርቶዶክስ ተዋህዶ የጸሎት መርከብ አባል የሚገኘው ዘነወርቅ አካባቢ ነው ማለት ነው። ይህም የተገኘንበት ምክንያት የወደቁትን ደካሞችን እያነሳ ይገኛል ማለት ነው። አሁን ዛሬ እንግዲህ እማማ ቤት ነው የምንገኘው ማለት ነው። ከዚህ በመቀጠል ወደ እማማ ወስዳችኋለሁ፣ አብራችሁን ቆዩ። እማማ ስሞ ማን ልበል? ማንጠጎሽ አጎስ። ማንጠጎሽ አጎስ፣ አሁን እንዴት ነው የሚተዳደሩት? እማማ እንዴት ነው የሚተዳደሩት? የእግዚአብሔር ስም ጠርቼ። የሚረዳዎት አካል የለም? የሚረዳዎት አካል የለም? የሚረዳዎት አካል የለም? 100 ብር አለች ሚረዳኝ። እስካሁን ኃይሉ እሱ ኃይሉ ነው፣ በእግዚአብሔር ኃይሉ ነው እንጂ መኪና አለች። እና በሽተኛ ነው፣ ይሄው ሆዴ ይሄ ባጫ እንደ አህያ ይጮኋል፣ እንደ ጅብ ይጮኋል። እንዲህ አለሁኝ መቼም
ሰው ቁሞ ሲሄድ ሰው ይመስላል። ይሄ ያለበሰው ጥሩ ነው። ይሄ አሁን ይሄ ጀሮዬ ለእናንተው ለሚሰማ ይመጨጨጨጨ ኦ ይሄ የጠቅላላ ጨጫታ ነው። ግን ተመስገን የባሳይም ጣንጂ ያው ነው። ምን ላርገው ሰጠኝ ሀብቴ ይሄ ብቻ ያጭብጥ ብዬ ተመስገን ይደረግ። ያው ውድ ተመልካቾቻችን እንግዲህ እናታችን በሽተኛ ናቸው፣ የሚረዳቸውም አካል የለም። ያው ጆሮአቸውም ደግሞ እኛ የምንላቸውን ሰምተው እነሳቸው ለመመለስ ያው ትንሽ ጆሮአቸው ስለሚያስቸግራቸው እንግዲህ እናታችንን ያው ሆዳቸውንም ስለሚያማቸው የእሳቸውን ችግርና ህመም አይተን ተረድተን አይን አይቶ ልብ ይፈርዳል ነውና ዛሬ የዘራ ነው በሰማይ ቤት ደሞዝ ሆኖ እንቀበለዋለን ማለት ነው። ስለዚህ እናታችን ስፖንሰር የምታደርጉ ስፖንሰር አድርጉልን፣ እንዲሁም ደግሞ በግል እረዳለሁ ያለው የምትሉ ንቁ የወንጌል ትምህርት በፌስቡክ መልስ በኮመንት በሚለው ፔጃችን እንዲሁም የዩቲዩብ ፔጃችን ንቁ ብላችሁ ብትገቡ ሙሉ መረጃውን ታገኛላችሁ ማለት ነው። አመሰግናለሁ።